በቀደም አንድ ወንድም እዚህ ጋር መጥቶ ያለቀሰው አይታችኋል። ሁለት አንድ ሳይሆን ሁለት ቢላ ይዞ ሰው ለመግደል ለማረድ ከመኖር ወደ አለመኖር ሊቀይር ወስኖ አስሬ ዞሯል ቦታው ላይ አልወጣለት አለ ልጁ። ኋላ መጥቶ እዚህ ጋር ሲሰማ የይቅርታውን ትምህርት የእግዚአብሔርን ምህረት ሲሰማ ረስቶ ቢላው እጁን ሲቆርጠው ድረስ ትምህርቱን አዳመጠ። ከዛ ሰው ልቡ ካልተነካ ቢላ አይጥልም። መጣና እያለቀሰ ወንድሜ ላርደው ነበር ዛሬ የተሰበከው ወንጌል ለወጠኝ ብሎ ወደ ንስሐ ተመለሰ። አሁን ሊገደል ዛሬ ደግሞ ሊታረድ ሞት የተረገሰለት የይቅርታው ቀን ያዳነው ሊሞት የነበረው ወንድም ደግሞ ይኸው መጥቷል። ማነው ስም? ተመስገን ተመስገን። አንተን ነው እግዚአብሔር አምላክ ያዳነ? ምን ነበር ተናገር? እኔ ያው ሐሙስ ዕለት ወደ አርብ ማርያምን ሊነጋ ስል ሌሊት ላይ ብቻ የሆነ አደጋ ሲደርስ ገብርኤል ብዬ ስጠራ ገብርኤል አዳነኝ። በቃ አንገቴ ላይ ነው የሆነ ነገር ሊደረግ ነበር። ብቻ የሆነ ነገር ሲመታብኝ ገብርኤል ስል ገብርኤል አዳነኝ። በህልሜ ነው? በህልሜ ነው፣ በህልሜ። ከዛ በኋላ መጣሁ ነው ስራ ጨርሼ 8 ሰዓት አካባቢ ወደ ቤቴ ሄድኩኝ። ከሄድኩ በኋላ የሆነ ቤቴ ዝግ ነበረና ማንም አልነበረም። ጎረቤቴ ጄ ቁልፍ ይዤ መጥቼ በሩ ከፍቼ ገባሁ። ከዛ ወደ ውጭ ወጣሁ። አብዬ ስገባ ብራዘር መጥቶ ቁጭ ብሏል ቤቴ። ከዛ ሰላም ነው ምናምን ብዬ የሆነ ስሰጠው ሶስት ጣት እንደዚህ ስሰጠኝ ሰባላ ምን ሆኖ ነው ምናምን ብዬ በቃ ዝም ብሎ ይጠላኛል። ምንም በቃ የማያውቀው ነገር የለም። በቃ ሁሉንም ይጠላል፣ እህቶቹንም ወንድሞቹንም ሁሉንም ይጠላል። እና ከዛ ቤት የገባው ነው። ከዛ በቃ አንድ ሰውም አብሮ ነበረ እና ከዛ በቃ ማርያም ነች እና ማንም ቤት የለም ቡና ላፍላ ብዬ ቡና ላዘጋጅ ስል ጥሎ ወጣ ቤቱ። ከዛ ያንን ቡና እንትን ብዬ በቃ እየጠጣሁ ሰው ሲደውል ራሱ ቡናው ቶሎ አላልቅም አለ። እዛ ቤት ዋልኩ እና ከዛ በኋላ እዚህ አካባቢ ደግሞ ስሰማ እንደዚህ ቢላ ይዞ ምን ብሎ በቃል ካልገደልኩ እያለ እየፈለገ ነበረ ስሉ በቃ ከዛ በኋላ ማርያም ራሷ በጣም ታምሯም በቃ በጣም ምን ይቻል ይገርም። እሱም የገብርኤል ወዳጅ ነው፣ የእመቤታችን ወዳጅ ነው። በእውነት እስካሁን የለም ነበር እንደ ሰይጣን ሀሳብ። ነገር ግን እመቤታችን በታምሯ እግዚአብሔር ታምሩን ሰርቶ አንገቱ ላይ ሊያርፍ የነበረውን ቢላ እዚያው ለምህረት ላይ አስጥሎ ያም ንስሐ እንዲገባ ነፍሰ ገዳይ ተብሎ ወይኒ ከመወርወር ቤተሰቡን ከማስቸገር ወይንም ደግሞ ሰው ገሎ ደም መጥፎ ነው ራሱንም ሊያጠፋ ይችላል። የዛም ሰው ከነ ቤተሰቡ ዳነ፣ ይህንንም እግዚአብሔር አዳነው። ስለዚህ አመስግኑልኝ፣ እልል ብላችሁ አመስግኑልኝ። የድማርያም ስራ ሶስት ጊዜ አግኝተዋል። በአካል ከዛ በኋላ የማግኘት ቤት እጅ አጣው። አግኝተዋል? አላገኘውም እስካሁን። ቤቱ ሄደ ነበር? አዎ አጣው። አዎ እጅ ነበረ። በቃ ተጽዕኖ የሚባል ነገር እንዳይፈጠር ምናምን ብዬ እኔ በቃ ቤት ስልክ የለም፣ ሲደውልለት አይሰራም ነበረ። ከዛ ሄድኩን። አሁንም እዚህ ሆኜ ስደውል መጥቼ ነበረ ሂጃለሁ ስል በቃ እሱም አግኝቼ አቅፌው በምህረት በፍቅር ሁሉም ነገር መታወይን መግለጽ እፈልጋለሁ ስለ ነበረ። ስለዚህ የእሱንም ስልክ የአንተንም ስልክ ወስደን አንድ ላይ ቁጭ አድርገናችሁ ተቃቅፋችሁ ደግሞ እዚህ ቦታ ይቅርታና ፍቅርን እርቅን በእግዚአብሔር አውደ ምሕረት ታደርጋላችሁ። እግዚአብሔር የተመሰገነ ይሁን። እንኳን እግዚአብሔር ተረፈ። ምናልባት ሰምታችሁ ሊሆን ይችላል። ሌላ ቦታ ስመሰክር እመቤታችን ወላዲተ አምላክ በዘመናችን ያደረገችው ተአምር ነው። ተአምሩ ምንድነው? አንዲት እናት ለንደን እንግሊዝ ሀገር ነው የምትኖረው። ይገርማችኋል፣ የመጀመሪያ ልጅ ወለደች። መቼም ልጅ ሲወለድ ወንድ ነው ሴት ነው ብላችሁ አትጨነቁ፣ ጤናማ ነው ወይ የሚለው ነውና ያቺ እናት
ጤናማ ልጅ እግዚአብሔር ሰጣት ተመስገናለች። ሁለተኛ ወልደሽ ተመስገናለች። ሶስተኛ ልጅ ግን ስትወልድ አንደበቷ የተጣበቀ መናገር ማትችል ሆነች። ከዛሬ ነገ አንደበቷ ይፈታል ያለች አንድ አመት ሁለት አመት ጠበቀች። 3 4 5 6 አመት አንደበቷ አልተከፈተም። በየሆስፒታሉ በተለያየ ቦታ አንደበቷ እንዲከፍት በሚችል መንገድ ይችላሉ የተባሉ ሰዎች ጋር ሁሉ ሄዳለች። ነገር ግን አልሆነም። ሁለቱ ልጆች ሳሎን ሲጫወቱ ያቺኛዋ ደግሞ ጓዳ ቁጭ ብላ ታለቅሳለች። እናትና አባት በሚስቁት ልጆች ከመሳቅ ይልቅ ጓዳ ውስጥ በር ዘግታ በገመድ ታስራ ስለምትጮኸውና ስለምታለቅሰው ልጅ ሰላማቸውን አጡ። ባልየው ቀን ስራ ውሎ ይመጣል፣ ሌሊታችን በሽተኛ ልጅ ይጠብቃል። ሚስቲቱ ሌሊት ስራ አድራ መጣ፣ ቀን ደግሞ ያቺ ልጅ ትጠብቃለች። በእንዲህ ሁኔታ ቀን እየገፉ መቼም ከታማሚው ይልቅ ዘንድሮ የአስታማሚው ችግር ብዙ ነው። የታመመ አንድ ጊዜ አልጋ ላይ ውሏል፣ ነገር ግን የበለጠ የሚሰቃየው ዋጋ የሚከፍለው የአስታማሚው ነው። እና በዚህ ሁኔታ ውስጥ ቀን እየገፋች 8 ዓመት 9 ዓመት ሆናት። የልጅቷ በሽታ እየባሰባት ሰንሰለትም እንዳይችላት እየሆነች ሄደች። መጨረሻ ላይ እቺ እናት ሲብስባት አይ እንግዲህ ብላ ተነስታ ተሳፍራ ከእንግሊዝ ኢትዮጵያ መጣች። ከኢትዮጵያም ናዝሬት ማርያም ሄደች። በ21 ናሴ 21 ቀን ነው ገብታ በመቤታችን ቤተክርስቲያን እለሊት ሰዓታቱ ደርሶ ቅዳሴው ተቀድሶ እንግዲህ ሰሮተ ህዝብ ተደርጎ በሰላም ግቡ ብለው ካህኑ ህዝቡን አሰናብተዋል። ማንም ሰው ቤተክርስቲያን ውስጥ የለም። ያቺ ወይዘሮ ገነት የምትባል እናት ግን እያለቀሰች የመብርሃን ስዕል ስር ታነባለች። እንባዋ በጨው የተቀመመው ፈሶ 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 ደም መውጣት ጀምሯል። ካህኑ ቄሰ ገበዙ ቤተክርስቲያኑን ቆልፈው ለመውጣት ቸኩለዋል። ኋላ ወደ እሷ ሲሄዱ እንባዋ በጣም ጎርፍ ነው። መብርሃን ስር ግፍት ብላ ልጄን አንደበት ካልፈታሽ አልሄድም ትላለች። እኔ አባት እንኳን በቃሽ ተነሽና ውጪ እንኳን ሊሉ እንኳን ድፍረት ሊያገኙ እሳቸውም የጸሎት መጽሐፍ አውጥተው እሳቸውም ቆመው እባክሽ መብርሃን በምልጃሽ አግዣት፣ እንባዋን አብሰሽ አስወጫት፣ እኔም አልወጣም አሉ። በዛ ውስጥ እያለቀሱ እያነባች እያነባች ቆየች። እሷ እዛ ለሁለት ሰዓት ተኩል እያነባች አባትየው እንግሊዝ ሀገር የታማሚዋን ልጁንና ሁለት ጤናማ ልጆቹን ይዞ መኪና ይነዳል። እየነዳ እያለ ጀርባውን መታ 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 አደረገችው። ዘወር ሲል ታማሚዋ ልጅ ሆናት። ምን ሆንሻላት? እንደ ድሮ ማትናገር መሰለው። አባቴ አባቴ እምበላው ነገር ልትሰጠኝ ትችላለች? ደነገጠና መኪናውን ዳሪሶ አቁሞ ምን አልሻላት? እምበላው እየተንቀጠቀደ ሄዶ ገዝቶ ሰጣት። እናቴ ሳለችው። ኋላ ወጣ አለና ስልክ ደወለ። የት ነሽ? ናዝሬት ማርያም። ምን እያለሽ? መቤቴ ጋር እያለቀስኩ። አንቺ እዛ እያለቀሽ ድንግል ማርያም ለልጇ ነግራ ልጇም የልጃችን አንደበት ከፍቶት ልጇ መናገር ጀምራለች። ከዛ ይገርማችኋል፣ ይሄንን ታምር ለንደን ደብረ ምስራት ቅዱስ ገብርኤል በማስተምርበት ብፁዕ አቡነ ቀውስጦስና ሊቀ ጳጳሱ ብፁዕ አቡነ ገብርኤል ነበሩ። ያቺ እናት ኬሻ ለብሳ ብር ነፍሳ ድንጋይ ተሸክማ ያቺ ልጇን ይዛ መጣች። ምህረታ፣ አሁን ከዚህ የበለጠ ወንጌል የለም። ስለዚህ በምትሄድበት ይሄን ተአምር የእመቤቴን ስራ ንገርልኝ አለች። ልጅቷ አሁን እዛ ሰንበት ተማሪ ሆና የምታስተምር የምትዘምር የእግዚአብሔር አገልጋይ ሆና በእግዚአብሔር ቤት ውስጥ ናት። ወገኖቼ፣ ለሚያምን ሁሉ ነገር ይቻላል። ከዛ አንድ መዝሙር እንዲህ ስል ጻፍኩኝ። አምኜ ታምኜ በአንቺ አማላጅነት ስዕልሽ ፊት ቆሜ ስል ኪዳነ ምህረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ ገልጬ በእመቤቴ ምልጃ ልቤ በማመኑ ተገልጧል በእኔ ላይ
የእግዚአብሔር ማዳኑ ገልጬም ማነበው አጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስለ ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስለ ኪዳነ ምሕረት ቁጭ በሉ አድርገው ቆጠሩኝ ምንም ያላወቀ መዳን እንደማይችል ተስፋው እንዳለቀ አምኜ ታምኜ ባንቺ አማላጅነት ስልሽ ፊት ቆሜ ስልሽ ፊት ቆሜ ስለ ኪዳነ ምሕረት አድርገው ቆጠሩኝ ምንም ያላወቀ እመቤቴ ምልጃ ልቤ በማመኑ ተገልጧል በኔ ላይ የእግዚአብሔር ማዳኑ ገልጬ ማነበው አጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ ከዚህ በላይ ደስታ አለ? ከዚህ በላይ ሰላም አለ? በማን ቤት አመሸን? ስለማን እየሰማን? በማን ቤት አመሸን? ስለማን እየሰማን? በይሳት ሰዋምተናል? ተንኮል ሰርተናል? ኃጢአት ሰርተናል? ከማን ጋር አመሸን? እግዚአብሔር ከሁላችን ጋር ይሁን።